ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁና የተከበራችሁ ተመልካቾቻችን ከማይበር ቅዱሳን ቴሌቪዥን የዕለቱን ዜና ተዋሕዶ ይዤ ቀርብ ያለው ከዜናዎቹ ጋር ዲያቆን መኮንን ለማ ነኝ። አብራችሁን ቆዩ። ተመልካቾቻችን መጋቢት 30 ቀን 2014 ዓ.ም ቋሚ ሲኖዶስ በወቅታዊ ጉዳይ ላይ መግለጫ ሰጥቷል። መግለጫውን የተከታተለው ሙሉዬ መስጋናው እንደሚከተለው ያቀርበዋል። መጋቢት 25 2014 ዓ.ም ነበር በአቃቂ መካና ደብረ ስብሐት ቅድስት ሥላሴ ቤተክርስቲያን ዘመድኩን አማረ በታጠቀ ኃይል የተገደለው። ይህንን አስመልክቶም መጋቢት 30 2014 ዓ.ም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሐዘን መግለጫ ተሰጥቷል። ኦርቶዶክሳውያን በማስቀደስ ላይ ያሉ በአካባቢው በሚገኙ የፕሮቴስታንት እምነት ተከታዮች ከቅድስት ሥላሴ ቤተክርስቲያን 20 ሜትር ባራቀ ጸሎትና አምልኮ እናደርጋለን በማለት የኦርቶዶክሳውያንን ሰላምና ነጻነት ተጋፍቷል። ለዘመድኩን አማረ ሞትም መነሻ የሆነው በእነዚህ አካላት የተፈጠረው ጠባጫሪነት ነው በማለት ቅድስት ቤተ ክርስቲያን በዘመድኩን አማረ ሞት የተሰማትን ሐዘን ገልጻለች። እንዲህ አይነት ድርጊቶች ከጊዜ ጊዜ እየተለመደና እየተደጋገመ መምጣቱን የገለጸው የሐዘን መግለጫው መንግስት በኦርቶዶክሳውያን ላይ የሚደርሰውን ግፍ እንዲያስቆም ጠይቋል። ጸሎትና አምልኮ እናደርጋለን በማለት የምእመናኑን ጸጥታ የሚያውክ ተግባር በአንደኛው የታጠቁ ኃይሎች በተተኮሰ ጥይት የቤተ ክርስቲያናችን አባል የነበረው ወጣት ዘመድኩን አማረ ሕይወቱ ሊያልፍ መቻሉን ድርጊቱ ከተፈጸመበት ዕለት ጀምሮ ጉዳዩ በወረዳው ቤተ ክህነትና በሀገረ ስብከቱ በኩል ተጣርቶ በመቅረቡ ቅዱስ ሲኖዶስ በዛሬው ዕለት ጉዳዩን በሐዘን ተመልክቶታል። በቤተ ክርስቲያናችን ካህናትና ምእመናን ላይ እየደረሰ ያለውን ትንኮሳና ሁከት በአስቸኳይ እንዲያስቆም እንጠይቃለን። የሃይማኖት ተቋማት ቦታ አሰጣጥን አስመልክቶ በ500 ሜትር ርቀት ላይ መሆን እንዳለበት የተደነገገው ሕግ እንዲከበር እንዲያደርግልን አጥብቀን እንጠይቃለን። ዘመድኩን አማረን በግፍ የገደሉ ኃይሎች ለሕግ እንዲቀርቡ፣ ትንኮሳ የሚያደርጉና የሌላውን መብት የሚጋፉ አካላትም ከድርጊታቸው እንዲቆጠቡ ቅድስት ቤተ ክርስቲያን በሐዘን መግለጫው አሳስባለች። ያለምንም ጥፋት በግፍ ሕይወቱ እንዲጠፋ የተደረገው የዘመድኩን አማረ ገዳይ በአስቸኳይ ለፍርድ እንዲቀርብ፣ የተደረሰበትም ውጤት ለሕዝብ እንዲገለጽ፣ ሌሎችም የጸጥታ ኃይሎች በቀጣይ ከእንዲህ አይነት ማን አለብኝነት ስሜት ተቆጥበው ኃላፊነታቸውን ብቻ በአግባቡ እንዲወጡ አስፈላጊው መመሪያ እንዲሰጣቸው እንጠይቃለን። ለእንዲህ አይነቱ ጥፋት ምክንያት የሆኑት የእምነት ተቋማት ካሁን በኋላ ከእንዲህ አይነት የትንኮሳና የመብት ጥሰት ድርጊታቸው ኦርቶዶክሳውያን በየጊዜው በሚፈጠሩ ችግሮችና በሚሰነዘሩ ጥቃቶች ባለመደናገጥ በጾምና ጸሎት ተግተውና ተረጋግተው እንዲያሳልፉም የሚያሳስብ መልእክት በሐዘን መግለጫው ተላልፏል። በቅድስት ቤተ ክርስቲያንና በኦርቶዶክሳውያን ላይ በየጊዜው የሚደርሰው መፈናቀል፣ መገደልና የመሳሰሉ ግፎች ተጠናክረው መቀጠላቸውን የችግሮቹ አለመቆምና መደጋገም እንዲሁም አሳሳቢነት ማሳያ ናቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመሪ ቅር ላይ የሚመክር ጉባኤ ተካሄደ። በምክክሩ የተለያዩ ጥናቶችና የውይይት መነሻ ሀሳቦችም ቀርቧል። የምክክር ጉባኤውም ከመጋቢት 28 እስከ መጋቢት 29 ቀን 2014 ዓ.ም የተከናወነ ነው። ጉባኤውን የተከታተለው ባልደረባችን አሸናፊ ቢሻው ተጨማሪ አለው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ሁለንተናዊ የአገልግሎት አቅም ለማሳደግ የሚረዳና ቤተ ክርስቲያናችን በመሪ እቅድ በመመራት ውጤታማ ስራዎችን ማከናወን ያስችላት ዘንድ በጠቅላይ ቤተ ክህነት መሪ እቅድ ዙሪያ የምክክር መድረክ በቅድስት ሥላሴ ዩኒቨርሲቲ ሁለገብ አዳራሽ ተካሂዷል። በምክክር ጉባኤው ላይ ብፁዓን ሊቃነ ጳጳሳት፣ ጉዳዩ የሚመለከታቸው ባለድርሻ አካላትና
የጠቅላይ ቤተ ክህነት የየመምሪያ ኃላፊዎች ተገኝተዋል። መርሃ ግብሩን የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የሰበካ ጉባኤ ማደራጃ መምሪያ የአርሲና የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ያሬድና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም የመክፈቻ ንግግር አድርገው አስጀምረውታል። በጉባኤውም የቤተ ክርስቲያን አሁናዊ አውድ ከመልክዓ ምድራዊ ፖለቲካና ሀገራዊ ርዕዮቶች አንጻር ስርዓታዊና ስልታዊ አስተሳሰብና ሁለገብ እይታ እንዲሁም ሁለንተናዊ ለውጥ ለቤተ ክርስቲያን አገልግሎት አፈጻጸም የሚሉና ሌሎች የመነሻ ሀሳቦችና ጥናታዊ ጽሑፎች ቀርበው ሰፊ ውይይት ተደርጎባቸዋል። ቤተ ክርስቲያንን ለማሻገር በእጃችን ላይ ናትና በቁርጠኝነት ልንሰራ ይገባል ሲሉ በጉባኤው የመጀመሪያ ዕለት የተገኙት ብፁዕ አቡነ አብርሃም አሳስበዋል። የተቀመጥን እንነሳ፣ የተኛን እንንቃ፣ ያንቀላፋን እንንቃ፣ ያለን አይምሰለን። እኛ እየተከራከርን ያለነው በተራ ነገር ነው። እኛ እየፈለግን ያለነው ተራ እድገት ነው። ነገ የምናጣውን ካልቀጠለ ነገ ይቆማል። ትናንትን ከዛሬ ጋራ አነጻጽረን ዛሬን ከነገ ጋራ አሻግረን የማየት እድልና ብቃት ከሌለን አቅርበውልናል። ምን ላይ እንዳለን ምን እንደሚመስል ለእኔ እንደው በበቂ ሁኔታ ቀርቦልናል። ግን ሰምተን ሰሚዮ ለይሁር የሚባለው እዚህ ላይ አይሰራምና ሰምተን ለመስራት ለማድረግ እንትጋ ነው የምለው። የየመምሪያ ኃላፊዎች ከቅዱስ ሲኖዶስ ቀጥለው የሚገኙ አስፈጻሚዎች በመሆናቸው በቤተ ክርስቲያን ላይ የተጋረጠውን ፈተና ለመከላከልና የምእመናንን ቁጥር ወደ 51 በመቶ ለማድረስ ሰፊ ስራ ይጠበቅብናል ያሉት ደግሞ በጠቅላይ ቤተ ክህነት የመሪ ቅድመ መምሪያ ኃላፊ ንቡረ ኤልያስ አብርሃ ናቸው። ያው ቀይ ባህር የሚባለው አካባቢ ታውቁታላችሁ፣ መዘዝ የበዛበት ነው፣ ጦሱ ብዙ ነው። እንግዲህ እንደ አጋጣሚ ሆኖ በዚህ አካባቢ ተፈጥረናል። ሁሉም አይኔ የሚጥልበት፣ ሁሉም ጣልቃ የሚገባበት አካባቢ መፈጠራችን ይሄ ደግሞ የተለየ ከዓለም የተለየ ጸባይ እንዲኖረን በቤተክርስቲያናችንም ላይ በሀገራችንም በህዝባችንም ላይ በአጠቃላይ በነጻነታችንም በአንድነታችንም በሁለመናችን የራሱ የሆነ ባህሪ እንዳለውና ከዚህ ጋር የሚጣጣም ከዚህ ጋር የሚመጣጠን ይህንን ያገናዘበ የመሪ እቅድ ስትራቴጂክ መንደፍ እንዳለብን ጥሩ የሆነ ሀሳብና ትምህርት ወስደናል። መሪ እቅድ እንደ ሁኔታው እየተሻሻለ የሚተገበር እንጂ እንደ ዶግማ የማይነካ አይደለም በማለት የተናገሩት ብፁዕ አቡነ ያሬድ የምክክር ጉባኤው በቀጣይ በሀገር አቀፍ ደረጃ እንደሚቀጥልም ገልጸዋል። ቤተ ክርስቲያናችን ምንም በፈተና ብትከበብና ወከባ ቢበዛባትም አሁንም አልመሸም። እንደ ጥንቱ አባባል አግባ መልስ በሚል መርህ ያጣችውን ማስመለስ ብቻ ሳይሆን አዲስ ተአምር ሰርታ ተከታዮቿን በሐሴት የምታስፈነድቅበት እድል ያለምንም ጥርጥር አለ። እንደዚህ ያለ ስራ ሰርተን የታሪክ ፈር ቀዳይ ለመሆን በርትተን እንስራ፣ በጸሎት እንትጋ። ምክንያት ማብዛትን እናቁም፣ ለስራ ብቻ እንሩጥ። የጅማሬ ብቻ ሳንሆን የፍጻሜም ሰዎች እንሁን። በአብነት ተማሪዎች ላይ የሚደርሰው አደጋ የቤተ ክርስቲያን ጉዳት ነው ሲሉ ብፁዕ አቡነ አብርሃም ተናገሩ። ብፁዕነታቸው ይህን ያሉት የደብረ ጽዮን ሰላም አርጊው ቅድስት ማርያም የቤተ ያሬድና የቅኔና የመጽሐፍ ትርጓሜ ጉባኤ ቤት በእሳት አደጋ መውደሙን ተከትሎ ነው። አየለ ስራኒ ዝርዝር አለው። ለሚሰማው ሰው ለሚረዳው ሰው ነጻ ከሆንክ ነጻ ነው። በኃላፊነት ስትኖር ግን ያንዱ ቁስል ያመሃል፣ ያንዱ ጉዳት ያመሃል። እግዚአብሔር ሆይ ማዳንህን አድርግ፣ ለአንተ የሚሳንህ ነገር የለምና። የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ናቸው። የደብረ ጽዮን ሰላም አድርጊው ማርያም የቤተ ያሬድ ቅኔ ጉባኤ ቤት በእሳት አደጋ እየወደመ መሆኑን በሰሙበት ሰዓት አደጋው በሰው ሕይወት ላይ ጉዳት ያደርስ ሲሆን እያሉ የተጨነቁትን መጨነቅ ነው በእንባ ጭምር የገለጹት። በወቅቱ ለስራ አዲስ አበባ እንደነበሩ የተናገሩት ብፁዕነታቸው የተፈራው ነገር ባለመድረሱ የእግዚአብሔር ቸርነት ነው ያስለቀሰኝ ይላሉ። በቸርነቱ እዚህ ሰዓት በማድረስ ብቻ ነው። ሌላው ያለ ነው የምታዩት። ዘመን ወደዚህ
እንግዳችን አይደለም። ማክሰኞ መጋቢት 27 2014 ዓ.ም ምረት ሌሊት ካንዲት ጎጆ በተነሳ እሳት የቤተ ያሬድ ቅኔ ጉባኤ ቤት ሙሉ በሙሉ ወድሟል። በደረሰው ጉዳት ከ2000 በላይ የሚሆኑ ደቀ መዛሙርት ማረፊያ ጎጆዎቻቸውን ከማሳጣቱም በተጨማሪ የመማሪያ መጻሕፍቶቻቸውን መውደሙን ደቀ መዛሙርቱ ተናግሯል። አይ የቃጠሎ መንስኤ ምን እንደሆነ አልታወቀም። የተነሳ ከዚህ መሃል ጎጆ ላይ ነው የተነሳ፣ ካንዲት ጎጆ ነው የተነሳው። ያም ሲሆን መጀመሪያ ነው ጢስ ሆኖ ነው የተነሳው እና ጢስ ሆኖ ጢሱን ስናይ ነው እንጂ እሳቱ መጀመሪያ ስላልወጣ ጢሱን አይተን ነው ዛም በኋላ እሳት መሆኑን አርተን እንደገና መልሰ መጠን ያየ ነው እንጂ የተነሳ ከመሃል ካንዲት ጎጆ ተነስቶ ነው ይሄ ሁላ ሊያ ወደም ይሻለ ማለት ነው። እንደገና ደግሞ ዳር ላይ እንኳን ቢጀምር ኑሮ የዳሩን ማትረፍ ይቻላል ይባል ነበረ፣ ግን የጀመረበት ከመካከል ስለሆነ እንደገና ውድቅም ስለነበረ ያው ተሎ ተሻምቶን በኋላ ያወጣውን አወጣ። ሁሉም ራሱንም ለማውጣት ያው ሁሉም ከእንቅልፉ እየነቃ እየባነነ ያለው ነገር ሆኖ ያው እንደዚህ ሆኖ እንትን ብሏል ማለት ነው። ውድም ብሎ ጠፍቷል። በጉባኤ ቤቱ የሚገኙ ደቀ መዛሙርት ከጉባኤ ቤቱ መቃጠል ጋር በተገናኘ እንዳንበተን ገዛ ያስፈልገናል ሲሉ ለምእመናን ይድረሱልን ጥሪ አቅርበዋል። ባለው ግዢ በቃ በእነሱ በእንትን በሚሉት አወጣጠውም ሆነ ምንም ሆነ ያለውን በቃ ቤተ ጉባኤ እንዲቋቋም ለወደፊቱ እንዲቀጥል መደረግ አለበት ነው። ቤተ ጉባኤው ለጉባኤ ቤቱ ገዛ እንግዲህ የመጀመሪያ ጊዜ ገዛው ተማሪዎቹ የትም የት እንዳይሄዱና እንዳይበታተኑ ቢያንስ አጽናንቶ በሚቆዩበት ቦታ የሆነ የሚፈልጉትን ነገር አሟልቶ በማጽናናት ማቆየት ነው። በኋላ ደግሞ የሚቀጥልበትን እንትን የሚቀጥልበትን የሚሄድበትን እንትኑን ሁኔታውን እያመቻቹ ተማሪዎቹ ወደ ትምህርታቸው እንዲመለሱ ማለት። በመጨረሻም ብፁዕ አቡነ አብርሃም ቤተክርስቲያንን መጠጊያ ባደረገ ተማሪ ላይ አደጋ ሲደርስ ጉዳቱ ለቤተክርስቲያን ነው ያሉ ሲሆን የወደመው ንብረት ይተካል። በሕይወታችሁ ጉዳት እንዳይደርስ የጠበቃችሁ አምላክ ልታመሰግኑት ይገባል በማለት አባታዊ ቡራኬ በመስጠት አጽናንተዋል። ቤተ ክርስቲያንን እናቴ ብሎ በተቀመጠበት አደጋ ሲደርስ ጉዳቱ የቅድስት ቤተ ክርስቲያን ነው። ስለዚህ ከዚህ የሰወረ ከዚህ የጠበቀ አሳልፎ ለክፉ ያልሰጠ እግዚአብሔር ስሙ የተመሰገነ ይሁን። መቆጣትስ ተቆጣኝ፣ መገሰጽንም ገሰጸኝ፣ ግን ለሞት ለክፉ ነገር አሳልፎ አልሰጠኝም ነው ያለ ቅዱስ ዳዊት። የማህበረ ቅዱሳን 30ኛ ዓመት የምስረታ በዓል በደመቀ ስነ ስርዓት በመከበር ላይ ይገኛል። ኤልሳቤት ቤተ ከበዓሉ አዘጋጅ አብይ ኮሚቴ ሰብሳቢ ጋር ያደረገችው ቆይታ በተከታታይነት ይቀርባል። ተከታተለን እንመለስ። ማህበረ ቅዱሳን በቅዱስ ሲኖዶስ እውቅናን አግኝቶ የተመሰረተበትን 30ኛ ዓመት በደመቀ ስነ ስርዓት ለማክበር ሚያዝያ 1 ቀን 2014 ዓ.ም አህዱ ብሎ ጀምሯል። የዚህ ክብረ በዓል ዋና ዓላማ ማህበሩ ለቅድስት ቤተክርስቲያን ያበረከታቸውን ሱታፌ ለማስታወስ፣ በማህበሩ አገልግሎት ውስጥ ያለፉትን ለማመስገን፣ የወደፊት አቅጣጫን ለመጠቆም ታስቦ የሚከበር በመሆኑ የዘንድሮን የምስረታ በዓል ልዩ ያደርገዋል ሲሉ የበዓሉ አዘጋጅ አብይ ኮሚቴ ሰብሳቢ ቀሲስ ዶክተር ሙሉጌታ ስዩም ለጣቢያችን ተናግረዋል። ይሄ በዓል መከበሩ አንደኛ ታሪክን ይዘክራል። ለትውልዱም እንዴ ማህበረ ቅዱሳን ማን ነው? እንዴት ተመሰረተ? ምን ወጣ ወረድን አለፈ? እዚህ እንዴት ደረሰ የሚለውን ከስም ውጪ ሌላው በተግባር ብዙ ሰው በተለይ አዲስ ወጣት አያውቅም። ስለዚህ ይሄንን እንዲያውቅና እሱም በቀሪ ዘመኑ ደግሞ ከዚህ ተምሮ የበለጠ ስራ ሰርቶ እንዲያልፍ። በዓሉ በእንዲህ አይነት ሁኔታ መከበሩ ለቅድስት ቤተክርስቲያን ለማህበሩና ለኦርቶዶክሳውያን ይዞት የሚመጣው ትሩፋት እንደ ቀላል የሚታይ አይደለም ሲሉ አክለዋል። የበጎ ፈቃደኝነት አገልግሎትን ማህበረ ቅዱሳን በሉብ ያስተዋወቀበትና ሰው በደሞዝ ተቀጥሮ ብቻ ሳይሆን ለቤተክርስቲያን ያገባኛል ይመለከተኛል ብሎ በትርፍ ጊዜው በሚዝናናበት በሚንሸራሸርበት ሌላ አልባሌ ቦታ በሚያጠፋበት ሰዓቱ ለእግዚአብሔርና ለእግዚአብሔር አገልግሎት ዴዲኬት አድርጎ ስለዚህ ቤተክርስቲያን ማገልገል እንደሚቻል የነፃ አገልግሎትን፣ የፍቅር አገልግሎትን፣ የልጅነት አገልግሎትን ማህበረ ቅዱሳን ለሌላው በደንቡ እንዲረዳው እንዲያውቅ ያደርጋል። ይህ የ30ኛ ዓመት የምስረታ በዓል በአማርና በደመቀ ሁኔታ ተከብሮ ለቀጣዩ ትውልድ ታሪክን ለማኖር ያስችል ዘንድ
ሁሉም የበኩሉን ሊወጣ እንደሚገባ መልእክት አስተላልፈዋል። ቀሲስ ዶክተር ሙልጌታ ሲዩም የገበያ አሳባሲያውን በጠየቀው አውደ ጥናቱም ላይ በመወያይ ተጠየቁት በፊልም ዘገባውና በአጠቃላይ ባውደሮዩ ዝግጅት ላይም በመገኘትም በማየትም አስተያየት በመስጠትምና በአጠቃላይ በሁሉም በመሳተፍ ሁሉም አካላት በእውነት አንድ ልብ አንዳሳብ ሆኑ እንዲተባበሩ ፍቅራችንን አንድነታችንን በተለይ ኢትዮጵያዊ ገጽታችንን ኢትዮጵያዊ መልኩን ነብርም ጆንጉርጉሩነቱን አይለውጥም እንደተባለ ያ የነበረ አባቶቻችንን ፍቅርና የቤተክርስቲያን አንድነት በዚህ በዓል ላይ እንድናጸባርቅና ብዙዎችን አሁን የመነመነውን የቀዘቀዘውን የሰው ልጆች ፍቅር በእውነት በዚህ እንድናድሰው እና ለሌሎች ማርያም ምሳሌ የሚሆን ስራ እንድንሰራ ማሳሰብ ወደለው። ስብከተ ወንጌልን በተለያዩ ቋንቋዎች ለማዳረስ እየተሰራ መሆኑ ተገለጸ። የጽራጽዮን ዘተዋዶ አንድነት የኑሮ ሰባኪያን ወንጌል ማሰልጠኛ ማዕከል በበጋ ወራት በተለያዩ ቋንቋዎች ያሰለጠናቸውን ደቀ መዛሙርትን አስመርቋል። ደቀ መዛሙርቱም የተለያዩ ቋንቋዎች ተናጋሪ በመሆናቸው ወደ ገጠሪቱ ቤተክርስቲያን ተመልሰው ከቋንቋ ጋር በተገናኘ ያለውን የአገልግሎት ችግር ለመቅረፍ ያስችላቸዋል። ሁሉዬ ምስጋናው። በማሰልጠኛ ማዕከሉ በሀገረ ስብከቱና በአጠቃላይ በመመናን ብርቱ ጥረት ዛሬም እንደወትሮ ደቀ መዛሙርቱን አስመርቀው ለአገልግሎት አዘጋጅተዋል። ደቀ መዛሙርቱ ወደ የመጡበት ሲመለሱ ስብከተ ወንጌልን በአፍ መፍቻ ቋንቋዎቻቸው ያዳርሳሉ ያሉት የጽራጽዮን ዘተዋዶ አንድነት ኑሮ የሰባኪያን ወንጌል ማሰልጠኛ ማዕከል ዋና ክፍል ኃላፊ ዲያቆን ዘሪሁን ገብረ ጻድቅ ናቸው። በዘንድሮ የበጋ ስልጠና ከውጭ ሀገር ኬንያን ጨምሮ ከ16 አህጉረ ስብከት በገጠሪቱ የሀገራችን ክፍሎች የመጡ አማርኛን ጨምሮ ተመልሰው በ29 ልዩ ልዩ ቋንቋ ቃለ እግዚአብሔርን ማስተማር የሚችሉ 56 ደቀ መዛሙርት የአራት ወራት የሰባኪያን ወንጌል ስልጠናውን ተከታትለው በመኸሩ ስራ ለመሳተፍ አስፈላጊውን የሃይማኖት ትጥቅ ይዘው በፊታችሁ ይታያሉ። ማሰልጠኛ ማዕከሉ ላለፉት 24 ዓመታት በርካታ ደቀ መዛሙርትን እያሰለጠነ ለአገልግሎት አሰማርቷል። ተመራቂ ደቀ መዛሙርት ልክ እንዳለፉት ሁሉ የተሰጣቸውን አደራ በአግባቡ እንዲወጡ መልእክት ተላልፏል። ቢያንስ ከመነጠቅ እናድነዋለን በሚል አላማ እየሰራ ያለ ማህበር ነው። ገብርሄር ተብለን ባለ 2 ባለ 5 እንድንሸለም እግዚአብሔር ቅዱስ ፈቃዱ ይሁን። በብፁዕ አባታችንና በጠቅላይ ቤተ ክህነት ፊርማ ተረጋግጦ የሚሰጣቸውም የምስክር ወረቀት ታላቅ የቤተ ክርስቲያን አደራ ያለበት መሆኑን ማስገንዘብ እንወዳለን። ከተመራቂ ደቀ መዛሙርት መካከል መልአከ ሕይወት ቀሲስ በለጠ ሙሉ እንደሚናገሩት በአጭር ጊዜ ሰፊ ስልጠናዎች ለደቀ መዛሙርቱ መሰጠት ተችሏል። ቆይታችን በጣም መልካም ነበር። በአራት ወር ውስጥ ለሶስት ዓመት ከዚያም በላይ ተቀምጠው ከሚማሩት በላይ ነው ያገኘነው ብለን ነው የምናስበው። ደቀ መዝሙር ሂዶ ሹርካና ዲያቆን አበበ ሹዳ ደግሞ ከኬንያ ናይሮቢ ደብረ ብርሃን መድኃኔዓለም ቤተ ክርስቲያን የመጡ ሰልጣኞች ናቸው። ሰልጣኞቹ ለቀጣይ አገልግሎታቸው የሚረዳ እውቀት እንዳገኙ ይናገራሉ። የእግዚአብሔርን ቃል ያላገኙትንም እንዳቅማችን እያበረታተን እናስተምር ነበርና ከዛ በመንበረ ቅዱሳን አማካይነት ነው እዚህ ሊደርስና እዚህ ሊመጣ የቻልኩት። እዚህ ከመጣም በኋላ ብዙ ነገሮችን አውቀናል። በዛ አቃጣሚ እንግዲህ ማይበረ ቅዱሳን በጣም ነው እናመሰግነው። ሁሉ ያግዛሉ ማይበረ ቅዱሳን ናይሮቢ ያሉት በጣም ጥሩ ናቸው እና እግዚአብሔር ስጣቸው ባሉበት። አሰልጠኛ ማከሉ በተለያዩ ቋንቋዎች የሚያገለግሉ ደቀ መዛሙርትን ለማፍራት በሚያደርገው ጥረት ምእመናን የተለመደ ድጋፋቸውን እንዲያደርጉ የማከሉ ዋና ክፍል ኃላፊ ጥሪ አድርገዋል። ለቤተ ክርስቲያን ሰው መስጠትና በመሳሰሉት መራዳት እጅግ አስፈላጊም በመሆኑ ለዚህ መልካም ስራ አገልግሎት መሳካት ተመራጮች ያደርገን ዘንድ የልዑል አምላካችን መልካም ፈቃድ ይሁንልን። የምዕራብ ሸዋ የሆሮ ጉዱ ወለጋና የምስራቅ ወለጋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ናትናኤል ደቀ መዛሙርቱ ወንጌልን ለማዳረስ የተሰጣቸውን አደራ እንዲጠብቁ አሳስበው ቡራኬ ሰጥተዋል። ሃይማኖታችሁ የማይፈቅደውን፣ ስነ ምግባሩ የማያዘውን፣ ቤተ ክርስቲያናችሁ የማትፈቅደውን ሌላ ነገር አትለፍልፉ። አትርፋችሁ እንድትመሰገኑ እግዚአብሔር አምላካችን ይርዳችሁ፣ ሁላችንንም ይርዳን። እንደ ገብር ሀካይ ክፉ አገልጋይ ባሪያ እንዳንነቀፍ እግዚአብሔር ይጠብቀ። የጽራጽዮን ዘተዋህዶ አንድነት ኑሮ የሰባኪያን ወንጌል ማሰልጠኛ ማዕከል በዘንድሮ የበጋ ስልጠናም ከ17 አህጉረ ስብከት የተወጣጡ በ29 የተለያዩ ቋንቋዎች ማስተማር የሚችሉ ለአራት ወራት ያሰለጠናቸውን 55 ደቀ መዛሙርት አስመርቋል። በማህበረ ቅዱሳን ማዕከላት ማስተባበሪያ መካከል የሚዲያ ቤተሰብ በመመስረት የድሬዳዋ ማዕከል ቀዳሚ ሆነ። የማህበረ ቅዱሳን አገልግሎት አድርጎ የብሮድካስት ሚዲያ ላይ መድረሱ ትልቅ ድል መሆኑን በድሬዳዋ ማዕከል የቴሌቪዥኑ እንደራሴዎችም ገልጸዋል። ስምረት ትእዛዙ ዝርዝር አላት።
ብሮድካስት አገልግሎት ተቋሙ ባሳለፍነው ዓመት በዋናው ማዕከል የጀመረው የሚዲያ ቤተሰብ ምስረታ መርሃ ግብር ወደ ተለያዩ ማዕከላት ሰፍቶ ቤተሰብ የመመስረት እቅዱን መተግበር ጀምሯል። በዚህም መሰረት ከምስራቅ ማዕከላት ማስተባበሪያ ጽፈት ቤት መካከል ድሬዳዋ ማዕከል ላይ መጋቢት 25 ቀን 2014 ዓ.ም የሚዲያ ቤተሰብ መመስረቱን በይፋ አብስሯል። በቦታው የተገኙት የማህበረ ቅዱሳን ብሮድካስት አገልግሎት ተቋም የገበያ አሰባሰብ አስተባባሪ መምህር ሚኪያስ ዳንኤል ስለ ሚዲያ ቤተሰብ ምንነት ለተሳታፊዎች ገለጻ አድርገዋል። ለአንድ ዓላማ ለማህበረ ቅዱሳን ሚዲያ ስንሰበሰብ የሚዲያ ቤተሰብ እንባለን። አንድ ቤተሰብ ያለው ቤተሰብ ትውልድ የሚቀጥልበት ትውልድ እንዳይጠፋ ቤተሰብ ሲመሰረት ትውልድ ይቀጥላል። የማህበረ ቅዱሳን ሁለንተናዊ አገልግሎት የማህበረ ቅዱሳን ሚዲያ እንዲቀጥል ነበሩ ጠፉ እንዳይባል ሚዲያ ቤተሰብ ያስፈልጋል። ቤተሰብ ሀገር የሚገነባበት ኦርቶዶክሳዊ ሚዲያ ቤተሰብ ስናቋቁም ደግሞ ኦርቶዶክሳዊ ሚዲያ የሚገነባበት ነው በማለት ሚዲያ ቤተሰብን አቋቁመናል። የተመሰረተው የሚዲያ ቤተሰብ አጠቃላይ የብሮድካስቱን እንቅስቃሴ በማገዝ በኩል ከፍተኛ አስተዋጽኦ ያደርጋል። ይህንንም ተግባር ለማቀላጠፍ እንዲያመች ከቤተሰቡ መካከል እንደራሴዎች ይመረጣሉ። አቶ አበባየው ይርዳው በድሬዳዋ ማዕከል የሚዲያ ቤተሰብ እንደራሴ ሆኖ ከተመረጡት መካከል አንዱ ሲሆኑ የተሰጣቸውን ኃላፊነት ለመወጣት እንደሚጥሩ ገልጸዋል። ዛሬ የተሰጠን ትልቅ አደራ ነው። ትርፋማ እንድንሆን ወይንም ደግሞ ቤተሰብንም የዚህን የሚዲያውን ቤተሰብ እንድናበዛ ትልቅ ቁጥር እንድንጨምር እንዳንቀንስ ይህንን ሁሉ አስተዋጽኦ ማድረግ አለብን። ለስራው አመቺነት በተወሰኑ ሰዎች የሚዲያ ቤተሰብ ይመስረት እንጂ ሚዲያው የሁሉም ኦርቶዶክሳውያን ነው ያሉት ደግሞ በመርሃ ግብሩ የተገኙት የድሬዳዋ ከተማ ነዋሪዎች ናቸው። ተሳታፊዎቹ አክለውም በማስተባበሪያ ደረጃ ድሬዳዋ ማዕከል ቀዳሚ በመሆኑ መደሰታቸውን ተናግረዋል። በድሬዳዋ ሀገረ ስብከት የድሬዳዋ ማዕከል ወይንም ደግሞ የሚዲያ ቤተሰብ የማህበረ ቅዱሳናት ነው ተብሎ ሲመሰረት እኔ በኩሌ በጣም ደስ ያለኝ እግዚአብሔር አምላክ የዚህም ቤተሰብ በማድረጉ ከልብ ነው ደስ ያለኝ። አሁን ይሄ ተጀመረ እንጂ ትናንት ነበሩ ዛሬ የሉም እንዳንባል፣ ቤተክርስቲያኑ ደግሞ ሌላ መጨመር እንጂ ያለውን ማጣት ስለሌለባት ይህ ቤተሰብ መመሰረቱ ሚዲያው እንዲቀጥል ባለቤትነቱ ደግሞ ምዕመናን እንደሆኑ ዛሬ በተመሰረተው የሚዲያ ቤተሰብ ላይ እንደ አንድ ቤተክርስቲያን እንደ አንድ ክርስቲያን በጣም ደስ የሚል ነው። እንዳውም ያለን የሚዲያን አቅም የሚያሳድግ የሚችል መርሃ ግብር ሆኖ አግኝቻለሁ። የማህበረ ቅዱሳን ብሮድካስት አገልግሎት ተቋም ሚዲያውን በአቅም የሚገነቡና የሚያስተዋውቁ በመቶ ሺዎች የሚቆጠሩ ቋሚ የሚዲያው ቤተሰብ አባላት ለማፍራት እየተንቀሳቀሰ መሆኑ ተገልጿል። ማህበረ ቅዱሳን ለቅዱስ ቤተክርስቲያን እያበረከተ ያለውን ሱታፌ በቀጣይነት አጠናክሮ ለመቀጠል ዘርፈ ብዙ ስራ እንደሚሰራ ተገለጸ። ይህ የተገለጸው ባሳለፍነው ሳምንት የማህበረ ቅዱሳን የስድስት ወር አጠቃላይ የስራ አመራርና የስራ አስፈጻሚ ጉባኤ በተካሄደበት ዕለት ነው። ኤልሳቤት ቤተ የማህበረ ቅዱሳን የስድስት ወር አጠቃላይ የስራ አመራርና የስራ አስፈጻሚ ጉባኤ ባሳለፍነው ሳምንት በተካሄደበት ወቅት የማህበሩ ስልታዊ እቅድ ቀርበዋል። በዚህ ስልታዊ እቅድ 6 ወሳኝ ጉዳዮች፣ 37 ግቦችና 242 አመልካቾችን ያቀፈ ነበር። በቀረበው ስልታዊ እቅድ በወሳኝ ጉዳይ 4 ላይ 2 ግቦች የተቀመጡ ሲሆን የቤተክርስቲያን መሪዎችና ምእመናን ኦርቶዶክሳዊነት እንዲጠብቁ መደገፍና መጠበቅ ያስችላቸው ዘንድ የተቀመጠው አበይት ጉዳይ ይገኝበታል። የማህበረ ቅዱሳን ዋና ጸሐፊ ዋሲሁን በላይ ወሳኝ ጉዳይ 4 እንዳያችሁት የቤተክርስቲያን መብት የሚያስጠብቅ ጠንካራ የህግና የቅበተ እምነት አሰራር መፍጠር ነው። የቤተክርስቲያን ግብ 1 ላይ ከያዝናቸው እቅዶች ውስጥ የቅበተ እምነት አሰራር ተጋባዥ ስልትና ተገቢነት ያለው መዋቅር በማህበሩ ደረጃ መፍጠር ነው የሚለው በዚህ 6 ወር የያዝነው እቅድ። በዚህ ግብ ማህበረ ቅዱሳን የአጽራረ ቤተክርስቲያን እንቅስቃሴዎችን በተመለከተ ጥናቶችን ማጥናትና ለሚመለከተው አካል በማቅረብ ውሳኔ እንዲሰጠው በማድረግ በኩል ጠንካራ ስራ እየሰራ እንደሚገኝም በስልታዊ እቅዱ ላይ ተቀምጧል። የቤተክርስቲያን መንፈሳዊ ፍርድ ቤት ቅድም ከጤናው መምሪያ ጋር በያዝነው መሰረት ከጠቅላይ ቤተ ክህነት የምንጠብቃቸው 2 ጉዳዮች ናቸው። እንግዲህ ከዚህ ከሚቀጥለው የግንቦቱ ሲኖዶስ በፊት ውሳኔ ይሰጣሉ ብለን እናስባለን። ይህንንም ለብፁዕ ጠቅላይ ስራ አስኪያጅ በተለያየ ጊዜ ተነጋግረናል። ሌላ በሁሉ ማዕከላት የሚመለከተው የቤተክርስቲያን መዋቅር ምእመናን የህግ ድጋፍ ማድረግ 20 ነበር የያዝነው፣ ለ20ም ሰጠናል።
ሌላ የቤተክርስቲያን መብት ጥቅም የሚጋፉ በሀገሩ ያሉ ህጎች ለይቶ ለሚመለከተው አካል ቢለይም የሚመለከተው አካል ስላልቀረበ ይሄንን ዜሮ ሆኗል። ሰባት ግቦችን ያዘው ወሳኝ ጉዳይ 5 የማህበረ ቅዱሳን ብሮድካስት አገልግሎት ጥራቱን የጠበቀ በሁሉም ኦርቶዶክሳውያን ዘንድ ተመራጭ መንፈሳዊ ሚዲያ መፍጠር የሚለው በዋናነት ይጠቀሳል። በሶስት ቋንቋዎች በነበር በሲዳሚኛ ወላታኛና ጉራጊኛ እነዚህ ቋንቋዎችን ጀምራለን ብለን አስበናል። የዘንድሮ ቅዳችን አንድ ነው፣ ሲዳሚኛውን ጀምረናል። በአንድ የውጭ ቋንቋ ሌላ ተጨማሪ መርሃ ግብር አስበናል። የዚህ እንግዲህ ከአውሮፓ ማዕከል ጋር በመነጋገር የፈረንሳይኛን ቋንቋ ለመጀመር ስራዎች ተጀምረዋል። እቅዳችን በዘንድሮ ዓመት መጨረሻ ድረስ ይሳካልናል። ከዚህ በተጨማሪም ለብሮድካስት አገልግሎቱ ዘመኑን የዋጀ የሚዲያ ቴክኖሎጂ መጠቀም ያስችል ዘንድ የተሰራው ስራ በፐርሰንት ተቀምጧል። በ2014ና በ2015 ዓመተ ምህረት የሚያስፈልገንን እንግዲህ 5 ሚሊዮን ብር መሰብሰብ አስበን ነበር። እዚህ ላይ በቀጥታ ስለተጻፉ ከሀገር ውስጥ ማዕከላት ከሀገር ውስጥ ምዕመናን እስከ 2 ሚሊዮን ብር ለመሰብሰብ ችለናል። አሜሪካ ማዕከል ከዚህ በፊት የቀጥታ ስርጭቱን በሰበሰብነው መንገድ መሰረት ከአውሮፓ የቀጥታ ስርጭት መሳሪያዎች 2.4 አካባቢ የሚደርሱ ዋጋቸው ተገዝተው ገቢ ሆነዋል። ጉባኤው ከመጋቢት 24 እስከ መጋቢት 25 ቀን 2014 ዓ.ም ሲካሄድ የቆየ ሲሆን በተነሱት ስልታዊ ቅሬታዎች ላይ ሰፊ ውይይት ተደርጎባቸው ውሳኔ ተላልፎባቸዋል። የተወደዳችሁና የተከበራችሁ ተመልካቾቻችን የዕለቱን የዜና ተዋዶ ተነክሮቻችንን የተከታተላችሁት የሚመስል ነበረ። ከቀሪው የማህበረ ቅዱሳን ቴሌቪዥን መራግብሮች ጋር በጋራ ቆይታ እንድታደርጉ የጋብስኩ በዚህ ወሰናበታለሁ። ቆየን።